ود የአሃዱ ቤተሰቦች ኢትዮጵያ አገራችን ውስጥ ህዝብን በማሳወቅ በማዝናናትና መረጃ በመስጠት ሬዲዮ ረጅም አመታት አስቆጥሯል። በአለማችን ላይ ኢጣሊያዊው ማርኮኒ ሬዲዮን ከፈጠረ በኋላ በ14ኛው አመት ኢትዮጵያም ሐምሌ 14 ቀን 1923 ዓ.ም ምረት ሬዲዮ ጣቢያን ለመክፈት በግርማዊ ቀዳማዊ ያጽ ኃይለ ሥላሴ አማካይነት የመሰረት ድንጋይ ጣለች። ከዚያም ከ1927 ዓ.ም ምረት ጀምሮ የሬዲዮ ስርጭት በኢትዮጵያ ውስጥ ተጀመረ። መንገድ፣ መኪና፣ ልዩ ልዩ ቴክኖሎጂዎች ባልነበሩበት በዚያን ወቅት ሬዲዮ የኢትዮጵያ አየር ላይ መናኘት ጀመረ። ህዝብን መረጃ የሚሰጥ ሰዓት የሚናገር አየር ላይ ድምጹ የሚሰማ አስገራሚ ቴክኖሎጂ ሆኖ በወቅቱ ይጠራ ነበር። ታዲያ በዚያን ወቅት ነጻይቱ የጥቁር ዓለም ሀገር ሆና ወደ አዲሱ ቴክኖሎጂ የተሸጋገረችበት ወቅት ነበር። ኢትዮጵያ ከምስራቅ አፍሪካ ላይ ሆና ነጻነት ለናፈቃቸው ሁሉ የተስፋ ብርሃን ሆና የምታበራይቱ ፀሐይ ነበረች። በዛሬው ኢትዮጵያዊ ስንክሳራችንም የኢትዮጵያን ውለታ ለአፍሪካ በጥቂቱ እንቃኛለን። ጥበቡ በለጠ ነኝ። ኢትዮጵያ በነጻነት የኖረችው በፍቅርና በአንድነት ተሸመና እንደሆነ የኖረው ታሪኳ ያወሳል። የነጻነት ተምሳሌት ሆና ለሌሎች ነጻነትን ለሚናፈቁ የቆመች ለመብታቸው የታገለችና ወደ ድልና ስኬትም ያመራች የጥቁር ህዝቦች የህብረት ተምሳሌት ናት እያሉ ብዙዎች ይገልጿታል። ኢትዮጵያ ብዙ ሀገሮች በጭንቅና በመከራ ውስጥ ሲዳክሩ አለሁላችሁ እያለች ከጎናቸውም ነበረች። ኢትዮጵያ በ1927 ዓ.ም ምረት ሬዲዮ በመክፈትም በአፍሪካ ሰማይ ላይ ነጻነትን አበሰረች። ዮናስ ወልደየስ ዓለም አቀፍ የሬዲዮ ቀንን ምክንያት በማድረግ ባዘጋጀውና በታተመለት ጽሑፉ እንዲህ ይላል። ሬዲዮ በኢትዮጵያ ሰማይ ስር የድምጽን ሞገድ ያሰማው ገና በጥዋቱ ነው ይላል። የነጻ ሀገር ልሳን ሆና ገና በ1927 ዓ.ም ምረት የአዲስ አበባ ሬዲዮ ጣቢያን ከፈተች። በኢትዮጵያ ውስጥ ሬዲዮ ጣቢያ ሲቋቋም እስራኤል የምትባል አገር ገና አልተመሰረተችም ነበር። መላው አፍሪካና ብዙዎቹ የኤሲያ ሀገራት ስለ ነጻነታቸው ትግል ላይ ነበሩ። በዚያ ዘመን የነጻ ሉዓላዊ መንግስት ሚዲያ ይህ ኢትዮጵያ ውስጥ ያለው ወይም የአዲስ አበባው ሬዲዮ ነበር። በአመቱ ደግሞ ፋሽስት ኢጣሊያ ነጻይቱን ሀገር ኢትዮጵያን ወረረ። ኢትዮጵያ የሚለውን ስም ሻረ። የራሱን የሬዲዮ ጣቢያ አደረጀ። ምኞቱ ምስራቅ አፍሪካን ጨፍልቆ መግዛት ነውና ስሙንም የምስራቅ አፍሪካ ሬዲዮ ጣቢያ ብሎ ሰየመው ይላል ጸሐፊው ዮናስ ወልደየስ። የኢጣሊያ ፖለቲካዊ ዓላማ ግልጽ ነበር። በቅኝ ግዛት ለያዛቸው አገሮች የተደራጀ ፕሮፓጋንዳ መስራት። የቄሳሮች አገር ኢጣሊያ ወደ አፍሪካ የመጣው ሃይማኖት ሊያቃና በጨለማ ለሚኖረው ህዝብ ብርሃን ሊሰጥ ስልጣኔ ሊያስፋፋ ነውና እልል በሉ እያለ ድጋፍ ለመሰብሰብ ሞከረ። የፋሺስት መሪውን ቤኔቶ ሞሶሎኒን ለማቆለባበስ ሞከረ። ያውም በወቅቱ የዝነኛው ማሪዮ ሩቻኖ ዘረኛ ዜማ ፋሴታ ኔራ ወይም ትንሿ ጠቋራ ፊት የሚለውን ሙዚቃ ደጋግሞ እያጫወተ። ታዲያ ምን ያደርጋል? የኢትዮጵያ አርበኞች በዱር በገደሉ ተፋልመው የአውሮፓን ኃያል ጦር የፋሺስት ኢጣሊያንን አገዛዝ ሰባብረው ጥለው ነጻይቱን ኢትዮጵያ በድል ማማ ላይ አቆሟት። የጀግኖች ተምሳሌት፣ የነጻነት ውሃ ልክ፣ የአርበኞች ምድር ሆና ኢትዮጵያ ብቅ አለች። ከዚያም ሬዲዮ ጣቢያዋን መልሳ በራሷ ስምና ይዘት ማሰራጨት ጀመረች። የኢትዮጵያ ውለታ ለአፍሪካ ከፍተኛ የሆነ መጣ። አያሌ በባርነት ስር ይዳክሩ ለነበሩ ሀገራት ሬዲዮ ጣቢያ እየከፈተች ነጻነታቸውን እንዲያገኙም አደረገች። ኢትዮጵያ በሬዲዮ ሞገድ ሌሎች አፍሪካውያን ነጻ እንዲወጡ ከባርነት እንዲላቀቁ
በተለይ ደግሞ የራሳቸው መንግስት መስርተው ህዝባቸውን እንዲያገለግሉ ለማድረግ ብዙ ልፋት ብዙ ጉዞም ማድርጋለች። ጋዜጠኛ ደረጀ አያሌው የአፍሪካውያን ድምጽ በሚል ርዕስ በጻፈው ጽሑፍም እንዲህ ይገልጻል። በወቅቱ ከሌሎች የቀጠናው አማጽያን የተሻለ ድርጅታዊ ቁመና የነበረው የደቡብ አፍሪካን ANC የተባለውን ፓርቲም ኢትዮጵያ በሬዲዮ ሞገድ እንዳገለገለችም ጽፏል። ANC የነጻነት ሬዲዮ የተሰኘ የትግል ልሳን ቢኖረውም የሬዲዮ ስርጭቱን ከአፓርታይድ አፈና ማላቀቅ የሚችልበት ማሰራጫ በቀጠናው አካባቢ ማግኘት ተስኖት ነበር ይላል ጻፊው። ይህን ችግሩን የተረዳው የኢትዮጵያ መንግስት የነጻነት ሬዲዮ ሚዲያ ክንፍ ባመቸው ቦታ የቀረጻው ፕሮግራም ያላንዳች ቅድመ ፍተሻ ወይንም ሴንሰርሺፕ ከጅማ በር ስቱዲዮ እንዲለቀቅ ገጃጀዊ ባሉት ከፍተኛ ጉልበት ባላቸው ያጭር ሞገድ ወይም ረጅም ርቀት ሬዲዮ ማሰራጫ ትራንስሚተሮችን እንዲያሰራጭ ሙሉ ፍቃድ መሰጠቱን እንደዚሁም ጽፏል። ኢትዮጵያ እንግዲህ ካጼ ኃይለ ሥላሴ ጀምሮ እስከ ደርግ መንግስት ኮሎኔል መንግስቱ ኃይለ ማርያም እስከሚመሩት መንግስት ድረስ በርካታ ድጋፍ ለአፍሪካውያን እየሰጠ መሆኑን ጽሑፉ ያስረዳል። ለምሳሌ የደቡብ አፍሪካ ጸረ አፓርታይድ ትግል ልሳን የሆነው የነጻነት ድምጽ ሬዲዮ ራዲዮ ፍሪደም ከአዲስ አበባ በቀጥታ በሚተላለፍ የሬዲዮ ስርጭት አማካኝነት ህዝባቸውን ለጸረ አፓርታይድ ትግል የሚያሰልፍ የሚያነሳሳ ቅስቀሳና ፕሮፓጋንዳ ይተላለፍ እንደነበረ ደረጀ አያሌው ይገልጻል። ለምሳሌ በዛኑ PF ቅስቀሳና ፕሮፓጋንዳ ተጀምሮ በኤንሲው የነጻነት ሬዲዮ ትግል ጎልቶ የተሰማው የአፍሪካ የነጻነት ድምጽ ከአፍሪካም አልፎ እስከ ላቲን አሜሪካና እስያ ሀገራት ድረስ የስርጭት አድማሱ አማካይነት ባጭር ጊዜ ሰፊ ዕውቅናና ተቀባይነት በማትረፉ በተባበረ ክንድ ከቅኝ አገዛዝ ቀንበር ለመላቀቅ የሚታገሉ ሌሎች የደቡባዊ አፍሪካ ቀጠና ሀገራት ፖለቲካዊና ወታደራዊ ኃይሎችንም የነጻነት ቀንዲሏን አገር የኢትዮጵያን የአጋርነት ድጋፍ ይጠይቁ ጀመር በማለትም ጻፊው ይገልጻል። ሲቀጥልም እንዲህ አለ። የነጻነትን ጣፋጭ ጣዕምና ውድ ዋጋ አሳምሮ የሚያውቅ የጀግናና የኩሩ ህዝብ ርስት የሆነችው አገራችን ኢትዮጵያ የባርነትን አስከፊነት ወንድም ከሆነው የአፍሪካ ህዝብ የጭቆና ኑሮ በመገንዘብ የተጨቆኑ ህዝቦች የጠየቋትን ድጋፍ ሁሉ ከመስጠት የተቆጠበችበት ጊዜ አልነበረም በማለት ያስታውሳል። የወራሪዎችና የተስፋፊዎችን የቅኝ ገዥነት ህልም በጀግንነቱ እያመከነ አይቀጡ ቅጣት እየቀጣ በመለሰው በጀግናው የኢትዮጵያ ህዝብ ሰንደቅና አርማ ተመስሎ የቆመው የኢትዮጵያ ድምጽ ሬዲዮም በጊዜና በሁኔታ ውስጥ ያልደበዘዘውን የነኑክሩማህና በነኔሬሬ ዘመን በተግባር ያሳየውን የአፍሪካዊ አጋርነት ታሪካችንን ዳግም አደሰልን በማለት ጻፊው ያስታውሳል። በቀጣዮቹ ወራት የነጻነት ጥም ያቃጠላቸው ተጨማሪ የአፍሪካ ድምጾች የሚደመጡበት እድል መመቻቸቱንም ያስታውሳል። የሞዛምፒኩን ፍሬሊሞ፣ የአንጎላውን ዩኒታ ጨምሮ የጊኒ ቢሳኦና በፖርቹጋል ቅኝ አገዛዝ ስር ባሉ የአካባቢው ሀገራት የሚንቀሳቀሱ የነጻነት ታጋዮችን የሚወክሉ የቅስቀሳና ፕሮፓጋንዳ ሥራዎች ከዚችው ከኢትዮጵያ ሬዲዮ ሞገድ እያሳበረ አፍሪካን ነጻ ማውጣቱን ጽሑፉ ያስታውሳል። ከቀድሞው የብስራተ ወንጌል ሬዲዮ የተወረሰው ጅማ በር የሚገኘው ዘመናዊ የኢትዮጵያ ድምፅ ሬዲዮ ጣቢያ ከወትሮው በተለየ እንግሊዝኛ፣ ፈረንሳይኛ፣ ሶሃሊና ሌላም የውጭ ቋንቋ የሚናገሩ እንግዶችን መቀበልና ማስተናገድ ጀምሮ አፍሪካ ለነጻነት ያደረገችውን ጉዞ ቀኝ እጇ ሆኖ አገልግሏል። ከፈረንሳይኛና ከእንግሊዝኛ በተጨማሪ በሱሃሊ፣ በባንቱና በዚምባብዌ ቀበልኛ ቋንቋዎች የሚተላለፉ የቅስቀሳና ፕሮፓጋንዳ መልእክቶችም ይዘጋጁ ነበር። ብረት አንስተው የሸፈቱ በየዱር ገደሉ በየጫካው ከቅኝ አገዛዝ ሰራዊት ጋር የሚፋለሙ የሕዝብ ልጆች ትግል ከየት ተነስቶ ወዴት እያመራ እንደሆነ የሚጠቁሙ መረጃዎች ሕዝቡ ነቅቶና ተደራጅቶ የተጀመረውን ትግል እንዲያፋፍም የሚያነሳሱ ጥሪዎች ሁሉ በኢትዮጵያ ድምፅ ሬዲዮ አማካይነት ወደ ደቡባዊ አፍሪካ አገራት
ይሰራጩ ነበር። እነዚህ ስርጭቶች ናቸው እንግዲህ አፍሪካን ነጻ በማውጣት አፍሪካን ከቅኝ ገዢዎች የባርነት አገዛዝ አውጥቶ ወደ ነጻነት ጉዞ ያደረገው። ኢትዮጵያ ለአፍሪካ ነጻነት ብዙ ውለታ ውላለች። እነዚህን ውለታዎች ያነሳሱ በአፍሪካ ወጣቶች በአፍሪካ ህዝቦች ዘንድ የኢትዮጵያን ቦታና ክብሬታ ማሳወቅ ማስተዋወቅ የሚገባል። እስከዚያው ፈጣሪ ኢትዮጵያንና ህዝቧን አብዝቶ ይጠብቅልን።